ከሳውዲ ወደ ኢትዮጵያ ብትመጡ ወይ ደግሞ ከሆነ ሀገር ወደ ሆነ ሀገር እንኳን ስትመጡ ኢሜል አድራሻችሁን እንኳን ትራንስፈር ለማድረግ ፈልጉ ይሄን ሜትር ብትጠቀሙ በጣም ሴፍ ነው። ስልክ ቁጥር ምናምን እንደዚህ ማቀያየር ምናምን አይጠበቅም። ከዚህ ጋርም ከሚሸጥበት ከምገዛበት ኢሜል አድራሻ ሪሙቭ ማድረግ ይችላልው። እንደገናም ደግሞ ሄጄ ማት ነው ከኦሪጅናል ሻጩ ሰውዬም ደግሞ መልሶ እዚህ ጋር ሪሙቭ ቢያረጋው ሻጩ ሰውዬ ምን ማድረግ አይችልም ማለት ነው፣ አክሰስ ማድረግ አይችልም ማለት ነው። እሱን ቼክ ለማድረግ ከፈለግን ደግሞ እንግዲህ እንደምትያት በፊት ሌላ ብራንድ አካውንት የከፈትኩት ባስሊሊ ሊያስ ሚለው ነው እንጂ ያለው ድንቅ ሀገር ሚለው እዚህ ጋር የለም ማለት ስለሆነ ቻናሉ ወደዛኛው ኢሜል ትራንስፈር ሆኖ ከኔ ላይ ተወግዷል ማለት ነው። ሄይ ጋይስ ባሴኒ ዛሬን በድጋሚ መጥቻለሁ። እንግዲህ ከረጅም ጊዜ በኋላ ፌስ ፌስ እንደዚህ ተገናኝተናል። እንግዲህ ዛሬ ደግሞ የምናየው የዩቲዩብ ቻናል ለመግዛትም ሆነ ለመሸጥ እንዴት አድርገን ነው ሴፍ በሆነ መንገድ ማለት ነው። እኔ ለረጅም ጊዜ ያህል ዩቲዩብ ቻናሎችን እንደዚህ እየገዛው እየሸጥኩ ነው። ነገር ግን ለመጀመሪያ ጊዜ አካባቢ የዩቲዩብ ቻናል ስገዛና ስሸጥም ላይክ ቱ ስቴፕ ቬሪፊኬሽን እና ሁሉ ነገር ወደ እኔ ዞሮልኝ ማለት ነው። ነገር ግን እንደነዚህ ሴንሲቲቭ የሆኑ ኢንፎርሜሽን ለምሳሌ የዩቲዩብ ቻናል ስም ለመቀየር ሊሆን ይችላል፣ የአድሰንስ ባንክ አካውንት ለመቀየር ይችላል፣ የሆኑ ሴንሲቲቭ የሆኑ ነገሮችን ለማስተካከል ሲል በድሮ ስልክ ቁጥር ነው በዛኛው ወይ ደግሞ ከገዝቼው ከሆነ ቻናሉን ወደ ሻጩ ነው ስለ ቱ ስቴፕ ቬሪፊኬሽን ኮድ የሚላከው ማለት ነው። ነገር ግን እሱም ወደ እኔ ቱ ስቴፕ ቬሪፊኬሽን ሁሉ ነገር አዙሮልኛ ማለት ነው። ነገር ግን በድሮ ስልክ ቁጥር ነው አስታውሶ፣ ጉግል አስታውሶ የድሮ አካውንት ላይ ነው ኮድ ተልኳና ከዛ ላይ ወስደ ቬሪፋይ አድርግ የሚለው ማለት ነው። እና እንደዚህ አይነት ችግሮች ብዙዎቻቸው አጋጥሟቸው ሊሆን ይችላል። እንዲሁም ደግሞ በቅርብም የዩቱብ ቻናል ስሸጥ ከሸጥኩ በኋላ የአድሰንስ ፎርም ምናምን ላይ እንዲህ ሲያስተካክሉ ማለት ነው ወደ እኔ ስልክ ቁጥር ነበር የሚላከው። እና ከገዢዎች ጋር አንዳንድ ጊዜ ልትደባበሩ ትችላላችሁ፣ ሜይ ቢ የምትሸጡ ሰዎች ካላችሁ ማለት ነው። እና ያው እናንተ ሆነስት ሊሆናችሁ ሸጣችሁ፣ ነገር ግን ኮድ ወደ እናንተ ሲሆን ያጭበረበራችሁ ያህል የሚሰማችሁ ገዢዎች እንደዛ ሊሰማችሁ ይችላል ማለት ነው። እንዲሁም እኔ ራሱ የመጀመሪያ ጊዜም ዩቱብ ቻናል ለራሴ ስገዛ ማለት ነው ሁሉ ነገር ወደ እኔ ዞሮልኝ፣ ነገር ግን ቱ ስቴፕ ቬሪፊኬሽን ወደዛ ሰውዬ ወደ ገዛው ሰውዬ ይሄድለት ነበርና ከሱ እየገዛው ከሱ ኮድ እየነገረኝ ምናምን ነበረ ቬሪፋይ እያደረኩ ስጠቀም የነበረው። እና ከሆነ ጊዜ በኋላ ግን ያ ነገር ተስተካክሎ ማለት ነው። ከዚህ ሁሉ ግን ያለምንም ቱ ስቴፕ ቬሪፊኬሽን እሱ ወደ እናንተ ሳያዞርላችሁ ሙሉ ለሙሉ የእሱን የዩቱብ ቻናል ማለት ነው ስትገዙ ከእሱ ቻናል ወደ እናንተ ቻናል እንዴት ትራንስፈር ማድረግ እንደሚቻል አሳያችኋለሁ። ጀስት ትራንስፈር ሲያደርጋችሁ ኮፒ ፔስት ሴንድ ነገር ሳይሆን ሙቭ ነው የሚያደርገው ከሱ ላይ ወስዶ ወደ እናንተ ኢሜይል ስትገዙ ማለት ዩቱብ ቻናል ስትገዙ ከገዢው ላይ የእሱን የዩቱብ ቻናሉን አንስቶ እናንተ ኢሜይል አድራሻ ላይ እንዴት ትራንስፈር ማድረግ እንደሚቻል አሁን ማሳያችሁ ለማለት ነው። ያው ትጠቀሙበታላችሁ ቤት ተስፋ አደርጋለሁ። ዩቱበር ለመሆን የምታስቡ ወደፊት የዩቱብ ቻናልን ገዝታችሁ ሜይ ቢ የምፈልጉ ሰዎች ገዝታችሁ መጠቀም የምፈልጉ ሰዎች ማለት ነው። እንዲሁም ደግሞ የእናንተን የዩቱብ ቻናል አዲስ ኢሜይል ከፍታችሁ ከድሮ ኢሜል አካውንታችሁ ወደ አዲሱ የኢሜል አካውንታችሁ ትራንስፈር ማድረግ እንኳን ብፈልጉ አሁን በምታዩት መንገድ ማለት ነው ትራንስፈር ማድረግ ትችላለህ። ትራንስፈር ስታደረጉ ከድሮ ላይ ወደ አዲሱ ስታደረጉ ከድሮ ወደ አዲሱ እየሄደና ከድሮ ላይ ማለት ነው ያ የዩቱብ ቻናል አይኖርም፣ ወደ አዲሱ ቻናል ላይ ነው የሚገባው ማለት ነው። ስለሆነ የድሮ አካውንት ላይ አይቀመጥም ያ ዩቱብ ቻናል ማለት ነው። ስገዙም እንደዛ ነው። እኔ አሁን ለምሳሌ የዩቱብ ቻናል ለሰው ስልክ ቀጥታ በኢሜይላቸው ነው ቻናሉን ትራንስፈር ማድረገው። ትራንስፈር ሲሆን እኔ ጋር የሚቀመጥ ያ ቻናል እኔ ጋር አይቀመጥም፣ እነሱ ጋር ነው ቀጥታ የዩቱብ ቻናሉ ይሄድላቸዋል። ላይክ ቢትኮይን ሴንድ ስታደረጉ እናንተ ጋር አይቀመጥም ቀጥታ እንደሚሄድ፣ ልክ ከኢሜይል ወደ ኢሜይል የዩቱብ ቻናል እንዴት ትራንስፈር አድርጎ መግዛትም መሸጥም እንዴት እንደሚቻል አሁን ስቴፕ ባይ ስቴፕ ማሳያችሁ ማለት ነው። አይፒ ቪዲዮ ይጠቅማችኋል ቤት ተስፋ አደርጋለሁ። ለዚህ ዩቱብ ቻናል አዲስ ከሆናችሁም ቤተሰብ መሆናችሁን አትርሱ። ወደ ቪዲዮ እሺ ጋይስ፣ እንግዲህ አሁን ስቴፕ ባይ ስቴፕ አሳያችኋለሁ እንዴት አድርጋችሁ ቻናሎችን ወደ ሌላ ኢሜል ማለት ነው ያለምንም ኢሜል እና ፓስወርድ ሳትቀያየሩ ጀስት ብቻ ከኢሜል ወደ ኢሜል ትራንስፈር እንዴት እንደሚደረግ የዩቱብ ቻናል እንዴት ትራንስፈር ማድረግ እንደሚቻል አሁንም ማሳያችሁ ይሆናል። እሺ ምንድነው የምናደርገው? አሁን ለምሳሌ ድንቅ ሀገር የሚባል አለ። አዲስ የከፈትኩት የዩቱብ ቻናል ነበርና ቆይቷል የከፈትኩት። ያው ይህም 1000 ሰብስክራይብ ሆኖ ሞኔታይዝ ከሆነ በኋላ የሚሸጥ ቻናል ነው። ኤኒዌይስ ብቻ እንዴት ትራንስፈር እንደሚደረግ አሁን አሳያችኋል። እና ይህንን የዩቱብ ቻናል ወደ ሌላ ኢሜል ትራንስፈር አድርጓ ማለትም በኢንኮግኒቶ የከፈትኩትን ሌላ አካውንት አለ ወደዚህኛው አካውንት ማለት ነው ባና ዳዋ አት ጂሜል ዶት ኮም ወደሚለው ማለት ነው ወደዚህ ኢሜል አድሬስ የዩቱብ ቻናሉን ሙቭ አረጓለሁ ማለት ነው። እና እንዴት እንደማረግ አሳያችኋለሁ። ወይም ደግሞ ወደ ኢሜል እንግባብና ይሄ እንደምታዩት ይሄኛው የባና ዳዋ 8 አት ጂሜል ዶት ኮም የሚል አዲስ የከፈትኩት የኢሜል አድሬስ ነው ማለት ነው። ወደዚህኛው የኢሜል አድራሻ ትራንስፈር እንዲደረግልኝ የፈለኩት የዋናው ደግሞ ይሄ ትራንስፈር የሚደረገው የኢሜል አድራሻ ደግሞ ለማየት ያክል እችኛዋን አንዴ እናደርግና ስዊች እናደርጋታል። እዚህ ጋር ኢሜል አድሬሱን ስላላመጣልኝ ስዊች አካውንት የምትለዋን እሷን አንዴ ክሊክ እናደርግና
እዚህ ጋር እንደምትይት makemoneyethiopia@gmail.com ይላል የኢሜል አድራሻዬ ማለት ነውና ከዚህኛው ከmakemoneyethiopia ወዴት ነው @gmail.com ከሚለው ከዚህኛው makemoneyethiopia@gmail.com ከሚለው ኢሜል አድሬስ ወዴት ነው ትራንስፈር ማረገው ወደ banadawas8@gmail.com ወደሚባለው ማለት ነው አካውንት ትራንስፈር ላረግ ነው ፈለኩት ማለት ነውና እሱ እንዴት ትራንስፈር እንደምናረጋ አሳያችኋለሁ መጀመሪያ ግን ይሄንን ትራንስፈርስ ከማረጋችሁ በፊት የዩቲዩብ ቻናል ምን መሆን አለበት ብራንድ አካውንት መሆን አለበት ምክንያቱም ይሄ ኖርማል የሆኑ አካውንቶች ትራንስፈር መደራረግ አይችሉም ማለት ነው ለምሳሌ ቀጥታ ክሬት አካውንት ብላችሁ ዩቲዩብ ቻናል እንደምከፍቱት ከሆነ እሱ ትራንስፈር አይሆንም ትራንስፈር የሚሆነው ምን አይነት ቻናል ነው ብራንድ አካውንቶች ናቸው ብራንድ አካውንት ደግሞ የዩቲዩብ ቻናላችሁ ብራንድ አካውንት መሆኑን ለማረጋገጥ ከፈለጋችሁ ደግሞ ሴቲንግ ላይ ተገባላችሁ ሴቲንግ ላይ ከገባችሁ በኋላ እዚች ጋር ፐርሚሽን መጥላችሁ ፐርሚሽንስ መጥላችሁ አሷን ክሊክ ስናደርግ አይታችኋል እዚህ ጋር እንደሚለው keep managing permission in your brand account ይላል ስለሆነ ይሄ አካውንት ብራንድ ነው ነገር ግን ይሄ ኖርማል አካውንት just create account አርጋችሁ ብዙዎቹ እንደሚከፍቱት ከሆነ ደግሞ ምንድነው የሚያመጣው ዝም ብሎ አይ ቲንክ ይመስለኛል move permission ብሎ እንደ እቺኛዋ ቴክስት ብቻ አይነት ነገር ነው የሚያመጣው ነገር ግን ከላይም ከታችም ለምሳሌ keep managing permission in your brand account የሚል ከሆነ ይሄ YouTube ቻናላችሁ ላይ ገብታችሁ ሴቲንግ ላይ ይሄ የሚያመጣላችሁ ከሆነ የእናንተ YouTube ቻናል brand account ስለሆነ anytime ከቻናል ይሄንን ቻናላችሁን ማለት ነው ወደ ሌላ ኢሜል ትራንስፈር ያረጋችሁ ቻናላችሁን የቻናላችሁን ኢሜል መቀያየር ትችላላችሁ ማለት ነው ሶ ምንም እናረጋውን ይሄንን ትራንስፈር ላረክ ስለፈለኩኝ እዚች ጋር ማኔጅ ፐርሚሽን ሚለው እሷን ክሊክ እናረጋለን ነገር ግን እሺ እንዴ ነው ብራንድ አካውንት የሚከፈተው ካላችሁ መጀመሪያውኑ ቻናል ስከፍቱ ባንድ ኢሜል 3ም 4ም 5ም ዩቲዩብ ቻናሎች መክፈት ይቻላል ስዊች በስዊቸር እየተጠቀማችሁ ማለት ነውና እሱ ለማየት ያክል ደግሞ እዚች ጋር ፕላስ ምልክት አለች እሷን አንዴ ክሊክ እናረጋለን ከዛም በኋላ እዚ ጎግል ላይ ምን ብለን ጽፋለን ዩቲዩብ ቻናል ስዊቸር ብለን እንጽፋለን ማለት ነው ከዛም በኋላ ዩቲዩብ ቻናል ስዊቸር ብለን እንደጻፈን ቀጥታ ወደ ዩቲዩብ ስቱዲዮ ሴቲንግ ውስጥ ያስገባናል ያው እዚ ጋር እንደምታየው ሳይን ኢን ይላል ከላይ ደግሞ እንደምታየው ቻናል ስዊቸር የሚል ነው የዩአርኤሉ ማለት ስለሆነ ሳይን ኢን የምትሏን እርሷን አንዴ ክሊክ እናረጋለን ከዛም በኋላ ጋይስ እንግዲህ እንደምታዩት እዚ ጋር ማለት ነው የዩቲዩብ ቻናሎች ባንድ ኢሜል ብዛት የዩቲዩብ ቻናል የከፈታችሁትን እዚ ጋር ዝርዝር ያመጣል ነገር ግን እኔ መጀመሪያ ላይ የከፈትኩት ድንጋገር ሚላ ነበር ሁለተኛ ደግሞ ዝም ብዬ ባስሌ ሌላስ ብዬ የከፈትኩትም የዩቲዩብ ቻናል አለና እናንተ ደግሞ ብራንድ አካውንት ለመክፈት ስትፈልጉ በቃ ስዊቸር ላይ ከገባችሁ በኋላ ክሬት ኤ ቻናል ትሉና እዚች ጋር ክሬት ኤ ቻናል ብላችሁ አዲስ የዩቲዩብ ቻናል ትከፍታላችሁ ማለት ነው ያ ማለት ብራንድ አካውንት ነው እዚህ ጋር በዚህ ጋር በኩል የምትከፍቱት አካውንት ማለት ነው ብራንድ አካውንት ይባላል ማለት ነው ነገር ግን ኖርማል በጂሜል አካውንታችሁ ክሬት አካውንት ብላችሁ የምትከፍቱት ነገር ከሆነ ግን እሱ ኖርማል አካውንት ነው ይባላል ማለት ነው ነገር ግን በዚያ በኩል በyoutube.com/account ብላችሁ እዚህ ጋር መከፍቱት ማለት ስዊች በስዊቸር መተጠቀሙት አካውንት ብራንድ አካውንት ይባላል ማለት ስለሆነ በዚህ በኩል የምከፍቱት ቻናል ወደ ሌላ ኢሜል ትራንስፈር ማድረግ ትችላላችሁ ኖርማል አካውንት ግን ክሬት የምታረጉት እሱ ከሆነ ግን ትራንስፈር ማድረግ አትችሉም ማለት ነው ስለሆነ እሺ አሁን እንደምናረጋው እኔ ከዚህ በፊት የከፈትኩት ስለሆነ ይሄ ድንቃገር ብራንድ አካውንት ስለሆነ ወደዛኛው ወደ banadawa8@gmail.com ወደሚባለው በኢንኮግኒቶ የከፈትኩትን ኢሜል ማለት ነው በዚህ ወደዚህኛው ትራንስፈር አረጋለሁ ማለት ነው እሺ እሱን ትራንስፈር ለማድረግ ቀጥታ ወደ ኋላ እንመለሳለን ከዛም በኋላ እዚች ጋር ቀደም እንደገባነው ሴቲንግ ላይ እንሄዳለን ፐርሚሽን ከዛም በኋላ እዚች ጋር ምን እናረጋለን ማኔጅ ፐርሚሽንስ የምትለውን እርሷን አንዴ ክሊክ እናረጋለን ማለት ነው ከዛም በኋላ ወደዚህ ያመጣናል ስለሆነ እዚች ጋር ማኔጅ ፐርሚሽንስ የምትላለች ማኔጅ ፐርሚሽንስ የምትለውን እርሷን አንዴ ክሊክ እናረጋታለን ማለት ነው ከዛም በኋላ ቬሪፋይ አርግልኛል ወደ ስልክ ተልኳል ይለኛል ይሄንን ቁጥር ከስልካችሁ ላይ ቬሪፋይ ታረጋግላታላችሁ ማለት ነው ኦኬ እኔው ኖቲፊኬሽን የገባውን ቁጥር ይሄንን ሞልቼለታለሁ አሁን ሎድ ያደርጋል እሺ ጋይስ እንግዲህ እንደምታዩት ማለት ነው ቬሪፋይ አርጉልኛል ስለሆነ ደግሜ አሁንም እቺ ማኔጅ ፐርሚሽንስ የምትለዋን እሷን አንዴ ክሊክ አረጋለሁኝ ከዛም በኋላ እንግዲህ እንደምታዩት እዚህ ጋር ማለት ነው ይሄ የራሴን ነው ፕራይመሪ ኦነር ይላል ይሄ ፕራይመሪ ኦነር ማለት ያው እዚች ጋር ቺከር ሰሯን እዚች ስሜ ላይ ቁጭ ሳረጋት ማለት ነው የኢሜል አድራሻዬን እዚህ ጋር ይታያችኋል makemoneyethiopia@gmail.com ይላል ይሄ ማለት የዋናው የዩቲዩብ ቻናል ኢሜል አድሬስ ነው ፕራይመሪ ኦነር ይላል ማለት ነው ስለሆነ አሁን ትራንስፈር የምናረጋው የዩቲዩብ ቻናል ደግሞ እዚህ ጋር ኢሜል አድራሻ እዚህ ጋር እናስገባለን ስለሆነ እዚች ጋር ፕላስ ምልክት አለች እቺ ፕላስ ምልክቷን እርሷን አንዴ ክሊክ እናረጋለን ከዛም በኋላ እዚች ጋር ቹዝ ኤሮል ይላል ኤሮል ምትሏን እርሷን ክሊክ እናረጋግና እዚች ጋር ኦነር እና ማናጀር ሚላል ለማለት ስለሆነ እኛ የምናረጋው ማናጀር ሳይሆን ኦነር ምትሏን የምናረጋው ኦነር ሚሏን እርሷን አንዴ ክሊክ እናረጋለን ከዛ እዚህ ጋር ደግሞ የኢሜል አድራሻ እናስገባለን ማለት የኢሜል አድራሻው ደግሞ የት ነው የምናይደው ወደ ኢንኮግኒቶ ልግባና ወደዛኛው ኢሜል ትራንስፈር ወደማረጋው ይሄኛውን ኢሜል አድራሻ ማለት ነው ኮፒ አረጋለሁኝ ስለሆነ እዚህ ጋር መጥቼ
እዚህ ጋር ኢሜል አድራሻውን አስገባለሁ ማለት ነው። ይሄው ይሄ ኢሜል አድራሻ መጣ። ይሄንን ክሊክ አረጋለሁ፣ ከዛ ኢንቫይት አረጋለሁ ማለት ነው። ኢንቫይት አረጋውና እንዴት አድርገን ትራንስፈር እንደምናረግ አሳያችኋለሁ። ይሄ ፕራይመሪ ኦነር ለ አሁን አድ ለምናረገው ፕራይመሪ ኦነር እናረጋው፣ ከኦነር ወደ ፕራይመሪ ኦነር እናሻገረዋለን ማለት ነው። ስለሆነ አሁን እዚህ ጋር ኢንቫይትድ ብሎኛል። ስለሆነ ወደዛኛው ኢሜል አድራሻ ሄድና አክሴፕት አረጋለሁ ማለት ነው። እንግዲህ እንደምትይ ባስሊሊስ ኢንቫይት ዩ ቱ ኦን ሙከራ ይላል ማለት ነው። ስለሆነ እቺኛን ክሊክ እናረጋለን ማለት ነው። ከዛም በኋላ እዚህ ጋር አክሴፕት ኢንቫይቴሽን እንትላለች። አክሴፕት ኢንቫይቴሽን እንትሏን እርሷን አንዴ ክሊክ እናረጋለን። እሺ ጋይስ እንግዲህ እንደምታዩት ማለት ነው አክሴፕት አርግ ይያለኝ ነው ማለት ነው። ልክ ሊንኩን እዚች ጋር አፕስ አክሴፕት ኢንቫይቴሽን ሚሊዮን እንደነካችሁት ወደዚህኛው ያመጣችሁ ማለት ነው። ከዛም በኋላ ወደዚህ ከመጣን በኋላ ምን እናረጋለን? እዚች ጋር አክሴፕት እንትላለች። አክሴፕት እንትሏን እርሷን አንዴ ክሊክ እናረጋለን ማለት ነው። እሺ ጋይስ እንግዲህ እንደምታዩት አክሴፕት እንዳልኩት አክሴፕቲንግ ይያለኝ ነው ማለት ነው። ገና ፕሮሰስ ይያረጋ ነው። ልክ ፕሮሰሷን እንደጨርሰ አክሴፕትድ ይላል ማለት ነው እዚች ጋር ያው እንግዲህ እንደምታዩት አክሴፕትድ ብሏል። ዩ አር ኦነር ማናጀር ኦፍ ዚስ ብራንድ አካውንት ይላል ማለት ነው። ስለሆነ የዚህ ብራንድ አካውንት ኦነር ሆነሃል እያለኝ ነው። ስለሆነ አሁን ምን እናደርጋለን? ቀጥታ ወደ ዩቱብ እንሄድና አክሰስ ማድረግ እንችላለን። በዚህኛው ኢሜል አክሰስ ማድረግ እንችላለን ማለት ነው። አሁን ለምሳሌ አሁን በተቀበልኩበት ኢንቫይት በተደረግኩበት ኢሜል አሁን ገባና እዚች ጋር ሶስት ሰረዟ ነክተን አክሴፕት ስላደረግኩት ማለት ነው ያንን የዩቱብ ቻናል አክሰስ ማድረግ ይችላል። ነገር ግን አሁን ቀጥታ ትራንስፈር አልሆነም። ስለሆነ ይሄኛውም የድሮም አካውንት ማለት ነው፣ ይሄኛውም አካውንት እንደገና ደግሞ ኢንቫይት የተደረገውም አካውንት ማለት ነው፣ ሁለቱም እኩል እየተጠቀሙ ነው ማለት ነው። ስለሆነ አሁን የድሮ አካውንት ይሄ ዋናው የዩቱብ ቻናል ማለት ነው፣ እዚህ ፕራይመሪ ማለት ነው፣ እሱ እንዴት ነው ማጥፋት የሚቻለው የሚለውን ደግሞ አሳያቸዋለሁ። እሱ ለማጥፋት መጀመሪያ ይሄን ሪፍሬሽ ላድርገው፣ ይሄን ደን ላድርገው እና መልሼ ማኔጅ ፐርሚሽን እለዋለሁኝ። ያው እንግዲህ እንደምታዩት ማለት ነው ኦነር ሆኗ ኢንቫይትድ ነበረ፣ ነገር ግን ኦነር ሆኗል። ደን ብዬ ሪፍሬሽ አድርጌዋን እንደምታዩት ኦነር ሆኗ ማለት ነው። ስለሆነ ይህንን ኦነር የሚለውን ወደ ፕራይመሪ ለመቀየር ብፈልግ ይሆን እንደምታዩት አሁን ያለሁት ዋናው አካውንት ላይ ነኝ ያለሁት ማለት ነው። ይሄኛው ዋናው አካውንት ላይ ነኝ ያለሁት፣ ይሄኛው ደግሞ በኢንኮግኒቶ የከፈትኩት ደግሞ የሁለተኛው አካውንት ትራንስፈር የሚደረግበት የፈለግኩት አካውንት የከፈትኩት አካውንት ነው ማለት ነው። ይሄኛው ማለት ነው የጂሜል አካውንት አክሴፕት ያደረግኩበት ነው ማለት ነው። ሶ ይሄኛውንም ቀጥታችኛ ሶስት ሰረዟን ነክተን ክሊክ አድርገን ማለት ነው። ከዛም በኋላ እዚች ጋር ስዊች አካውንት የምትለዋን እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ እንግዲህ እንደምታዩት እዚች ጋር ድንቅ ሀገር የሚለው እዚህ ጋር መጣ ማለት ነው። ስለሆነ ይህንን እኩል መጠቀም እንችላለን፣ ይሄኛውም አካውንት መጠቀም እንችላለን። ዋናው የቻናሉን ባለቤት እኩል ነው እዚህ ጋር የምንጠቀመው ማለት ነው። ቻናሉን መደለት ኤቭሪቲንግ ነገሩን አክሰስ ማድረግ እንችላለን ማለት ነው። ስለሆነ አሁን ዋናው የሸጠልን ሰውዬ እሱ እንዳይጠቀምና እኛ ብቻ እንድንጠቀም ለማድረግ ከፈለግን ደግሞ ምንድን እናደርገው? ከፈለጋችሁ ይህንን ክሊክ አድርጋችሁ ድንቅ ሀገር ላይ ማድረግ ትችላላችሁ። ነገር ግን አሁን እኛ ምንድን እናደርገው ወደ ዋናው አካውንት እንሄድና ማለት ነው ይሄኛው ፕራይመሪ ኦነር የባስሌል የሚለው ይሄ ዋና የመጀመሪያውን እሱን አጥፍተን ወደ ሁለተኛው ኦነር ለማድረግ ከፈለግን ምንድን እናደርገው? እችኛው ኦነር ምትሏን አንዴ ክሊክ እናደርግና ፕራይመሪ ኦነር ምትሏን እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ ትራንስፈር ነው። ነገር ግን ትራንስፈር ለማድረግ የግድ 7 ቀን መቆየት አለበት። ከ7 ቀን በኋላ ነው ቻናሉ ላይ ኦነር ማናጀር ስንሆን ነው ትራንስፈር ማድረግ የምንችለው ማለት ነው። እሱን ለማየት ደግሞ ይኸው እዚህ ጋር እንደምታዩት ትራንስፈር የሚለውን ክሊክ ስናደርግ እዚህ ጋር እንደምታዩት ፕራይመሪ ኦነርሺፕ ካን ኦንሊ ቢ ትራንስፈርድ ሁ ሃዝ ቢን ማናጀር ፎር ሞር ዛን 7 ዴይስ ይላል። ከ7 ቀን በላይ ማኔጅ ካረጋችሁ በኋላ ነው ወደ ፕራይመሪ መቀየር የሚችለው ይናያ። ስለሆነ 7 ቀን ከጠበቅን በኋላ ወደ ፕራይመሪ እናደርገውና ከዛም በኋላ ይሄኛው ቦታ ይቀያየራሉ ማለት ነው። ይሄኛው ኦነሩ ወደ ላይ ሄድና ፕራይመሪ ይሆናል። ከዛም ባስሊል ኤልያስ የሚለው ይሄኛው ደግሞ ዩ የሚለው የኔ ዋናው ማለት ነው። ይሄኛው ደግሞ ወደ ታች ይልና ይቀመጥና ኦነር ሆኖ ቦታ ይቀያየራሉ ማለት ነው። ይሄኛው ፕራይመሪ ሆነ፣ ፕራይመሪ የሆነው ደግሞ ኦነር ሆኖ ይቀየረ። የዛን ሰዓት እቺ ኤክስ የምትሏን ክሊክ አርጋችሁ ከላይ የባስሊል ማለት ነው ኤክስ አርጋችሁ ማጥፋት ትችላላችሁ። ከዛም በኋላ የዚህ አካውንት ባለቤት እናንተ ትሆናላችሁ ማለት ነው። ስለሆነ አሁን ይህን ትራንስፈር ማድረግ አልችልም። ፕራይመሪ ኦነር የሚለውን ክሊክ አድርጌ ትራንስፈር ሳደርግ እንደነገርኳችሁ ለ7 ቀን ያህል ነው ቆይተ ነው አሁን ቀጣይ አድ ያደረግኩትን ኢሜል አድሬስ ፕራይመሪ መሆን የሚችለዋለኝ። ስለሆነ 7 ቀን ያህል እንጠብቅና ከ7 ቀን በኋላ ደግሞ ያለውን ውጤት የምናይ ይሆናል ማለት ነው። ነገር ግን እስቲ ሁለተኛው ትራንስፈር የተደረገው አካውንት ላይ እንግባና ምን ምን ማድረግ እንደምንችል እናያለን። ለምሳሌ ፕሮፋይላችሁን ክሊክ ታደርጋላችሁ። ከዛም በኋላ እንግዲህ እንደተ ዩቲዩብ ስቱዲዮ ላይ እንገባለን ማለት ነው። የፈለግነውን ነገር እዚህ ላይ ዩቲዩብ ስቱዲዮ ላይ ገብተን ልክ ፕራይመሪ ኦነር የሚያደርገውን ኦነር ላይ ሆነን ማድረግ እንችላለን። ነገር ግን የቻናሉ ባለቤት ለመሆን የግድ ፕራይመሪ መሆን አለበት። በቃ የዚህ ቻናል ማን ነው ሲባል ፕራይመሪ ኦነሩ መሆን አለብን ማለት ነው። ስለሆነ የ7 ቀን ያህል መጠበቅ አለብን። ከ7 ቀን በኋላ ነው ፕራይመሪ መሆን የምንችለው። ስለሆነ እስኪ በኦነሩ ብቻ ገብተን ምን ምን ማድረግ እንደምንችል አሳያችኋለሁ። ልክ ወደ ስቱዲዮ ስንገባ ያው እዚህ ጋር መጀመሪያ ላይ እንዳያችሁት ማለት ነው
ወደ ዩቲዩብ ስቱዲዮ ላይ ስንገባ ያለውን ፌስ ኢንተርፌስ እዚህ ጋር ሁሉ ነገር ዲቴል ማለት ነው ያሳያችኋል። ይሄ ዋናው ነው። ቆይ ዋናው ላይ አንዴ ሎድ ያርገው። ይሄው ይሄ ዋናው ነው ማለት ነው። ይሄኛው ደግሞ ምንድነው ማለት ነው ኢንቫይት የተደረገው ነው ማለት ነው። ስለሆነ በሁለቱም አክሰስ እኩል አክሰስ ማድረግ እንችላለን። ነገር ግን ሴቲንግ ላይ ገብተን ማለት ነው ፐርሚሽን ላይ በኢንቫይትድ በሆነው ማለት ነው ገብተን ፐርሚሽን ላይ እንገባለን። ፐርሚሽን ላይ ስንገባ ማለት ነው እንግዲህ እንደምታዩት ዩ አር ከረንትሊ ማኔጂንግ ቻናል ፐርሚሽን ስሩ ኤ ብራንድ አካውንት ይላል ማለት ነው። ነገር ግን ኦሪጂናሉ ላይ ገብተን ደግሞ ሴቲንግ ላይ ገብተን ያለውን ዲፍረንስ ለማሳየት ያክል ነው። ከዛ ፐርሚሽን ላይ ስንገባ ግን እንደምታዩት አሁን ላይ ብራንድ አካውንቱን ማኔጅ እያደረግን ይለኛል። ስለሆነ ይሄ ዋናው እናንተ ኦነር ስትሆኑ ይሄ ነው ማለት ነው። ፕራይመሪ ኦነር ስትሆኑ ይሄ ነው የሚያሳያችሁ። ነገር ግን ኦነር ስትሆኑ ግን ይሄ ገጽ ነው የሚያሳያችሁ ማለት ነው። ስለሆነ ከሰባት ቀን በኋላ ማለት ነው ትራንስፈር እናደርጋለን። ትራንስፈር ለማድረግ ያው እንደ ቅድም እንዳያችሁት ልክ ሰባት ቀን እንደሞላ በዚቹ ታይም ማለት ነው ኢንቫይት ካደረግንባት ታይም በሰባተኛው ቀን በዚቹ ሰዓት ላይ ማለት ነው ሄደን ትራንስፈር እናደርጋለን። ስለሆነ ይሄን ቪዲዮ ለጊዜው አሁን ፖዝ አድርጎና ከዛን ልክ ሰባተኛው ቀን ላይ ሲደርስ ደግሞ መልሰን ውጤቱን ደግሞ አብረን እናየውና ማለት ነው። እሺ ጋይስ እንግዲህ ይሄው 7 ቀን ሞልቶ አሁን 7ኛው ቀን ላይ ደርሰናል ማለት ነው። ስለሆነ አሁን ከቻናል ወደ ቻናል ከኢሜል ወደ ኢሜል ቻናሉን ትራንስፈር እናደርጋለን ማለት ነው። ልክ 7 ቀን ሲሞላ ነው እንደ መጀመሪያ ላይ እንደተነጋገርነው ሶ ምን እናደርጋለን እንግዲህ ይሄ ዋናው የሚሸጠው ብላችሁ አስቡትና የዋናው የሚሸጥበት ኢሜል አድሬስ ነው። እሱን ለማወቅ ደግሞ ፎቶአችሁን ትነካላችሁ። ከዛም በኋላ ስዊች አካውንት መተላለች ወይ ደግሞ እዚህ ጋር ላይ መጣላችሁ ይችላል። ብዛት ቻናል በአንድ ኢሜል ካላችሁ ግን ስዊች አካውንት ላይ ነው የምታገኙት። ስዊች አካውንት የሚለውን ክሊክ እናደርጋለን። ከዛም በኋላ እንግዲህ እንደምታዩት ኦሪጂናል ኢሜል አድራሱ ይሄ ነው makemoneyethiopia@gmail.com የሚለው ይሄ የዩቲዩብ ቻናል ያለበት ኢሜል አድሬስ ነው ማለት ነው። የሚሸጥበት ኦሪጂናሉ ማለት ነው። ለምሸጥለት ደግሞ ያኛው ደግሞ ባናዳ ዋን ያልኳችሁ ስለሆነ ቺኛንም ፎቶዋን አንድ ክሊክ እናደርጋለን። ከዛም በኋላ ስዊች አካውንት የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር እንደምታዩት banadawa8@gmail.com ይላል ማለት ነው። ስለሆነ አሁን ወደዚህኛው 7 ቀን ስለሞላ ወደዚህኛው banadawa8@gmail.com አሁን ትራንስፈር ማድረግ ይሆነ። እሺ ትራንስፈር ለማድረግ ምን እናደርጋለን? ወደ ኦሪጂናሉ እንሄዳለን ማለት ነው። ወደ ኦሪጂናሉ ኢሜል ከሄድን በኋላ እዚች ጋር ሴቲንግ አለ። ሴቲንግ የምትለዋን እርሷን አንድ ክሊክ እናደርጋለን። ከዛ እዚች ጋር ፐርሚሽንስ ላይ እንገባለን። ከዛም በኋላ እዚች ጋር ማኔጅ ፐርሚሽንስ የምትለዋን እርሷን አንድ ክሊክ እናደርጋለን። እዚህ ላይ ከገባን በኋላ እዚች ጋር ደግሞ ድጋሚ አሁን ማኔጅ ፐርሚሽን ምለውን እርሱን አንድ ክሊክ እናደርገዋለን። ከዛም በኋላ እንግዲህ እንደምታዩት ፕራይመሪ ኦነር ይልና የራስህ የኢሜል አድራሻ ነው። እሱን ለማወቅ ደግሞ ፕራይመሪ ኦነር ማለት የዚህ ቻናል በቃ ትክክለኛው ባለቤት ማለት ነው። ኦነር ደግሞ የሚላለ እሱ ደግሞ ከታች ዝቅ ብሎ ነገር ግን ይሄንን ዩቲዩብ ቻናል ፉል አክሰስ ማድረግ ይችላል ኦነሩ ማለት ነው። ነገር ግን እንደ ፕራይመሪ ኦነሩ ሙሉ ለሙሉ ማኔጅ ማድረግ አይችልም ማለት ነው። አንዳንድ ነገሮች ላይ አንዳንድ የተወሰኑ አንድ ወይ ሁለት ፊቸሮች ላይ ብቻ ሊሚቴሽን አለው ማለት ነው ምኑ ኦነሩ ማለት ነው። ነገር ግን ፕራይመሪ ኦነር ስትሉ ሙሉ ለሙሉ ቻናሉን ዲሊት ማድረግ ትችላላችሁ። የፈለጋችሁትን ነገር በፕራይመሪ ኦነር ላይ ትሆናላችሁ ማለት ነው። ይህ ማለት ፕራይመሪ ኦነር የዚህ ቻናል ባለቤት ነው ማለት ነው። ስለሆነ አሁን እዚች ጋር የኢሜይልን አድራሻ ብለ እንዴት አውቃለሁ? የኦሪጂናሉን ኢሜይል አድራሻ የዚህ የሻጩን ኢሜይል አድራሻ እዚህ ጋር እንደምታዩት ዩ ይልና ባስሌል ኤልያስ ብሎ ፕራይመሪ ኦነር ይላል ማለት ነው። ባስሌል ኤልያስ የሚለው ላይ ስሜ ላይ ዝም ብዬ ቁጭ ሳረገው ማለት ነው ኢሜይል አድራሻው እንደምታዩት makemoneyethiopia@gmail.com የሚል ማለት ነው። ይህ ማለት በዚህ ኢሜይል ፕራይመሪ ኦነር ነው ማለት ነው። ነገር ግን ማይኔ የሚለው ደግሞ ሁለተኛው ከስራ ያለ ደግሞ የኦነሩን ኢሜል ደግሞ ለማወቅ ፈለጋችሁ እሱ ላይ ዝም ብላችሁ ቁጭ ስታደረጉ banadawa8@gmail.com ይላ ማለት ስለሆነ ወደዚህኛው ማቀየር አለብኝ ማለት ነው። ስለሆነ ዝችኛውን ኦነር ምትሆን እርሱ አንድ ክሊክ እናደርጋለን። ፕራይማሪ ኦነር የሚለውን እርሱን ክሊክ እናደርግለታለን ማለት ነው። ከዛም ዝች ጋር ትራንስፈር ምትሏን ክሊክ እናደርጋለን። ያው እንግዲህ እንደምታዩት ትራንስፈሪንግ ኦነርሺፕ እያለ ነው። ያው ኦነርሺፕ ትራንስፈርድ ይላል ማለት ነው። ስለሆነ አሁን ቦታ ተቀያይሯ ማለት ነው። ከመጀመሪያ እዚህ ጋር እንደምታዩ ባስሌል ኤልያስ ብሎ ከላይ ነበረ የተቀመጠ፣ አሁን ወደ ታች ሆኖ ማለት ነው ኦነር ሆኖ፣ ማይኔም የሚለው ደግሞ ወደ ላይ ሆኖ ፕራይመሪ ኦነር ሆኖ ማለት ነው። እስቲ ሄደን ደግሞ በሁለተኛው ወደ ሸጥኩት ቻናል ደግሞ ላይክ አሁን ይሄ ቻናሉ ተሸጧ ማለት እንበለውና፣ ምክንያቱም ፕራይመሪ ካደረግኩት ከዚህ በኋላ ያ ሰውዬ ፉል አክሰስ ማድረግ ይችላል እኔንም ከዚህኛው ላይ አክሰስ እንዳላረግም ማድረግ ይችላል ማለት ነው። ስለሆነ እስቲ ወደ ተሸጨው ቻናል እንሂድ፣ ወደ ባናዳዋ ማለት ነው። ስለሆነ ወደ ባናዳዋ እንሄዳለን። ከዛም በኋላ ወደ ባናዳዋ ወደሚለው ኢሜል አድራሽ ከሄድኩኝ በኋላ ያው እሱን ቼክ ለማድረግ እንዳረጋኳችሁ ፕሮፋይላችሁን ትነካላችሁ። ከዛም በኋላ ስዊች አካውንት የሚለው ነክተ ያው እንደምታዩት banadawa8@gmail.com ይላል ማለት ነው። እሺ ከዛ ምርም እናደርገው ወደታች ዝቅ እንልና ሴቲንግ ላይ እንገባለን። ልክ ቅድሙ በኦሪጂናል አካውንቱ እንደገባ ነው ስቴፕ ማለት ነው። ከዛም ፐርሚሽንስ ፐርሚሽን ላይ ከገባን በኋላ እዚች ጋር ማኔጅ ፐርሚሽን እንለዋል። መጀመሪያ ግን በፊት ፕራይመሪ ወደ ዋናው አካውንት ሄጄ ማለት ነው እዚህ ላይ ሄጄ
መጀመሪያ ኦነር በነበረ ታይም ማለትም ማይ ኔም የሚለው ማለት ነው የባናዳዋ ማለት ነው። ኦነር በነበረ ታይም እዚህ ጋር ምንድን ነበር የሚያሳየን? ወደ ባናዳዋ ዳሽቦርድ ገብተን ፐርሚሽን ላይ ስንሄድ ማኔጅ ነበር ብቻ ነበር የሚለው ይሄኛው ቴክስት ብቻ ነበር የሚታይ የነበረው ማለት ነው። ነገር ግን አሁን ፉል አክሰስ ፕራይማሪ ኦነር ስለሆነ ሁለቱንም ኪፕ ማኔጂንግ ፐርሚሽን ኢን ዩር ብራንድ አካውንት የሚለውና የመጀመሪያውም ይሄኛውም ሁለቱም አንድ ላይ መጥቶልና ማለት ነው። ስለሆነ ይሄ አካውንት ምን ሆኗ ማለት ነው? ብራንድ አካውንት ሆኗ ማለት ነው። ከሌላኛው አካውንት ኢሜል ወደዚህ ትራንስፈር መሆኑንም በዚህ ማረጋገጥ እንችላለን ማለት ነው። ስለሆነ እዚች ጋር ማኔጅ ፐርሚሽን የምትሏን እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ ድጋሚ እዚች ጋር አሁንም ማኔጅ ፐርሚሽን እሺ ጋይስ እንግዲህ ከሞባይል ቬሪፋይ አድርጌዋለሁ ማለት ነው። ስለሆነ አሁን እዚች ጋር ማኔጅ ፐርሚሽንስ የምትሏን ድጋሚ አሁንም ክሊክ አረጋታለሁ ማለት ነው። ከዛም በኋላ እንደምታዩት ማለት ነው እዚህ ጋም በምገዛበት ኢሜል አድራሻ ማለት ነው በባናዳዋ ማለት ነው እዚህ ጋር እንደምታዩት ፕራይመሪ ኦነር ሆኛለሁ ማለት ነው። እንደገና ደግሞ ባስሌ ኤልያስ ሚል አለ። ይሄኛው ደግሞ ምን ሆኗ ማለት ነው ኦነር ሆኗ ማለት ነው። ስለሆነ እችኛው ኦነር የምትሏን ሪሙቭ ማድረግ ነው። ከዚህ ጋም ከሚሸጥበት ከምገዛበት ኢሜል አድራሻም ሪሙቭ ማድረግ እችላለሁ። እንደገናም ደግሞ ሄጄ ማለት ነው ከኦሪጂናል ሻጩ ሰውዬም ደግሞ መልሶ እዚህ ጋር ሪሙቭ ቢያደርገው ሻጩ ሰውዬ ምን ማድረግ አይችልም ማለት ነው፣ አክሰስ ማድረግ አይችልም ማለት ነው። እሱን ቼክ ለማድረግ ከፈለግን ደግሞ እሺ ከሻጩ ላይ ማለት ነው ሄደን እኔ ይሄኛው ባስሌል ኤልያስ ይቅርታ ሜክ መኒ ኢትዮጵያ ጂሜል ዶት ኮም የምሸጥበት ኢሜል አድሬስ ስለሆነ ችኛዋን ሪሙቭ አደርገዋለሁ። ምክንያቱም ኦልሬዲ ያኛውን ፕራይመሪ ሰባት ቀን ሞልቶ ፕራይመሪ ስላረኩት ማለት ነው። ከዛ ሪሙቭ የምትሏን እርሷን አንዴ ክሊክ አደርጋለሁ። ከዛም በኋላ አሁን ከዚህ ቻናል ላይ ይጠፋ ማለት ነው። አይታችሁታል፣ ጠፍቷል ማለት ነው። ወደ ዳሽቦርድ እንሄዳለን። ዳሽቦርድ ላይ ከረንት ላይ የነበረው ነው ሎድ ስላላረገው ነው። እሺ አሁን ይሄን ሎድ እናርገውና ይሄ ቻናል እዚህ ላይ አለ የለም የሚለው እና አይታችሁ እንደምታዩት ሰምቲንግ ዌንት ሮንግ ማለት ነው። ስለሆነ እዚህ አካውንት ላይ የለም ማለት ነው። እሺ ዩቱብ ላይ እንሂድ። ዩቱብ ዶት ኮም እንሂድና ድንቅ ሀገር ይመጣል እንደ አማራጭ ያመጣልናል አያመጣ የሚለውንም በዛው የምናየው ሆና ማለት ነው። ከዛም በኋላ እዚች ጋር እንሄዳለን የ ፕሮፋይል አይካን ማለት ነው። ያው ድንቅ ሀገር ነበር መጀመሪያ ላይ የዩኒቺ የህፃን ልጅ ፒክቸር ነበር የሚያሳየ፣ ነገር ግን እሱ የለም። እሺ ለማንኛውም እሱን ክሊክ እናደርገዋለን። ከዛም በኋላ ስዊች አካውንት የሚለውን ክሊክ እናደርገዋለን። እንግዲህ እንደምታየት በፊት ሌላ ብራንድ አካውንት የከፈትኩት ባስሌ ኤልያስ የሚለው ነው እንጂ ያለው ድንቅ ሀገር የሚለው እዚህ ጋር የለም ማለት ነው። ስለሆነ ቻናሉ ወደዛኛው ኢሜል ትራንስፈር ሆኖ ከእኔ ላይ ተወግዷል ማለት ነው። እዛኛው ላይም ደግሞ ሄደን ቼክ ማድረግ እንችላለን። የገዘውበት ኢሜል አድራሻ በባናዳዋ ኢሜል አድሬስ ሳይን የገዘውበት አድራሻ ማለት ነው። እዚህ ላይ ገብቼ ይህንን ቆይ ደን እለዋለሁኝ። ከዛም በኋላ መልሼ ፐርሚሽን የሚለውን ድጋሚ ሳረገው ሎድ አድርጎት ማለት ነው። እንደምታዩት ማለት ነው ፕራይመሪ ኦነር ብሎ የራሴን ኢሜል አድራሻ ነው እዚህ ጋር ያመጣው ባናዳዋ 8 አጂሜል ዶት ኮም። ያኛው የባስሌል ኤልያስ ብሎ ሜክ መኒ ኢትዮጵያ አጂሜል ዶት ኮም የሚለው የተገዛበት ይቅርታ የኦሪጂናሉ ኢሜል አድራሻ እዚህ ጋር የለም ማለት ነው። ስለሆነ ከኢሜል ወደ ኢሜል በዚህ መንገድ ማለት ነው ትራንስፈር ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ከኢሜል ከድሮ ኢሜላችሁ ወደ አዲስ ኢሜላችሁን ትራንስፈር እንኳን ማድረግ የምትፈልጉም ወይም ደግሞ ከሳውዲ ወደ ኢትዮጵያ ብትመጡ ወይ ደግሞ ከሆነ ሀገር ወደ ሆነ ሀገር እንኳን ስትመጡ ኢሜል አድራሻችሁን እንኳን ትራንስፈር ለማድረግ ብትፈልጉ ይህን ሜትድ ብትጠቀሙ በጣም ሴፍ ነው። ስልክ ቁጥር ምናምን እንደዚህ ማቀየር ምናምን አይጠበቅም። ጀስት 7 ቀን ብቻ ሆልዶ ነው ኦነር ሆናችሁ ለሰባት ቀን ያህል ማለት ነው። በዚህ መንገድ ትራንስፈር መደራረግ ትችላላችሁ። ለመሸጥም ኢሜልም ከድሮ ኢሜል ወደ አዲሱ ኢሜል ቼንጅ ለማድረግም በዚህ መንገድ መጠቀም ትችላላችሁ ማለት ነው። እንግዲህ እንደምታየው የዩቱብ ዳሽቦርድ ላይ ልግባ፣ ክሎዝ ላድርገው፣ ከዛ ድጋሚ አሁንም ሪፍሬሽ ላድርገው እና እስቲ የሚፈጠረውን እናያለን። ያው እንግዲህ ኢሜሉ እንደ ሪፍሬሽ አድርጎ ቻናሉ አለ ማለት ነው በባናዳዋ። የባናዳዋ መሆኑን ደግሞ ቼክ ለማድረግ የኢሜል አድራሻው ማለት ነው የችኛዋን ፕሮፋይል ፒክቸሯን እሷን አንዴ ክሊክ ታደርጋላችሁ። ከዛ ስዊች አካውንት የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር እንደምታየው ባናዳዋ 8@gmail.com ብሎ አምጥቶልኛ ማለት ነው። ስለሆነ ከዛ ሰውዬ ማለት ነው ምንም ያሰጋኝ ነገር የለም። ያኛው ሰውዬ አብሮኝ እየተጠቀመ ይሁን ከገዛሁት በኋላ አክሰስ ያደረገው ይሁን ምናምን የሚሉ ነገሮች ምንም ስጋት የለም። ምክንያቱም እዚህኛው ላይ ገብተን ማንኛውም ምንም አይነት ዩዘር እዚህ ጋር ስላሌለ ከኛ ውጭ ከኛ ኢሜል አድራሻ በዚህ ማይኒም በሚለው በተመዘገበው ከዚህ ውጭ ማለት ነው ሌላ የዩቱብ ዩዘር ኔሞች እዚህ ጋር ስላሌለ እኛ ብቻ ስለሆነ ማለት ነው በዚህ ሴፍ መሆናችንን ልናውቅ እንችላለን ማለት ነው። እና እኔም የዩቱብ ቻናሎችን ስገዛም ሆነ ስሸጥ በዚህ መንገድ ነው። አሁን ለምሳሌ አንድ ደንበኛ መቶ ዩቱብ ቻናል ልግዛ ብሎ ሲመጣ በዚህ መንገድ ነው ምሸጥለት እንጂ ኢሜል ፓስወርድ ምና እንደዚህ አንቀያየርም ማለት ነው። ምክንያቱም ኢሜልና ፓስወርድ ከላኩለት በኋላ ቱ ስቴፕ ቬሪፊኬሽን ሁሉ ነገር ወደ ራሱ ከተቀየረለት በኋላ ሴንሲቲቭ የሆኑ ለምሳሌ ዩቱብ ቻናል ስም አድሰንስ ለመቀየር ሊሆን ይችላል፣ ኦር ደግሞ የዩቱብ ቻናል ስማችሁ ለመቀየር ሊሆን ይችላል፣ ኦር ደግሞ ሴቲንግ ላይ ገብታችሁ
ሌላ ሰዎችን በእናንተ ቻናል ላይ ማናጀር ለማድረግ ፈልጋችሁ ፐርሚሽን ላይ ገብታችሁ ማለት ነው። ልክ ማናጀር ልቀጥሩ ወይ ደግሞ የኢሜይል አድራሻቸው ኢንቫይት ልታደረጉ በምገቡ ሰዓት ላይ አይደንቲቲ ቬሪፋይ ልና ማለት ነው። ቀጥታ ወደ ድሮ ወደ እኔ ስልክ ቁጥር ማለት ነው እንጂ የሚልከው ወደዛ ሰውዬ አይመጣለትም ማለት ነው። ምክንያቱም እንደነዚያ ሴንሲቲቭ የሆኑ ኢንፎርሜሽኖችም ለማስተካከል ስትሉ ወደ ድሮ ስልክ ቁጥር ስለሆነ ቬሪፊኬሽን ኮድ ወይ ደግሞ ቬሪፋይ አድርግ ብሎ የሚልከው ወደ ድሮ ስለሆነ ያ ደግሞ ሴፍ አይደለም ማለት ነው፣ ለገዡ ማለት ነው። ለሻጩ ኖርማል ነው፣ ነገር ግን ለገዡ ብር እስካወጣበት ድረስ ማለት ነው። በዚህ መንገድ ቻናል ትራንስፈር ብትደራረጉ ሰላም ነው። እኔም ያው ቻናል ስገዛ በዚህ መንገድ ነው፣ ለ7 ቀን አቆየቸው። ከዛም በኋላ ከ7 ቀን በኋላ ወደ እኔ ትራንስፈር ሲሆን ያን ሰዓት ነው ገንዘብ የምንቀያየረው ማለት ነው። እና ይህንን ይመስላል። አይሆፕ እንደጠቀማችሁ ተስፋ አረጋለሁ። ለዚህ ዩቱብ ቻናል አዲስ ከሆናችሁ ፕሊዝ ቤተሰብ መሆናችሁን አትርሱ። የዩቱብ ቻናሎችን ሪቪው እያደረኩ የሚሸጥበት የዩቱብ ቻናል ነው። የዩቱብ ቻናል ብቻ ሳይሆን ቲክቶክም የቲክቶክ አካውንቶችንም ሪቪው እያደረኩ የሚሸጥበት ነው። እንዲሁም ደግሞ ሌሎች ሶሻል ሚዲያዎችንም በቅርቡ የምጀምር የሆነ ማለት ነው እያሳደግኩኝ የሚሸጥበት የዩቱብ ቻናል ስለሆነ ኦንላይን ስራዎችም የዩቱብ ማሳደጊያ ቱቶሪያሎችንም እዚህ ላይ ስለምታገኙ ፕሊዝ ቤተሰብ መሆናችሁን አትርሱ። ፒስ አውት።